እስተ ዜና ባለፉት ስድስት ወራት የህብረተሰቡን የኑሮ ጫና ለማቅለል ሲሰራ መቆየቱን የአዲስ አበባ ከተማ አስተዳደር አስታወቀ ከጊዜ ወደ ጊዜ እየተባባሰ በመጣው የኑሮ ውድነት ምክንያት በልቶ ማደር እየከበደን ነው ሲሉ የአዲስ አበባ ነዋሪዎች ተናገሩ ከሽብርተኝነት መዝገብ ስሙ ያልተፋቀው ህዋት ህጋዊ ቁና ሳያገኝ ጊዜያዊ አስተዳደር ለመመስረት እያደረገ ያለው እንቅስቃሴ ተቀባይነት እንደሌለው ተገለጸ ሰላም ጠናስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜና ይዘን ቀርበናል ከዜናው ጋር መልክተ ዮሐንስና መቤት አክሊሉ በምልክት ቋንቋ ደግሞ ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን እስከ ፍጻሜው ድረስ አብራችሁን ሆኑ በቅድሚያም ወደ መጀመሪያው ዜና እናመራለን ባለፉት ስድስት ወራት የህብረተሰቡን የኑሮ ጫና ለማቅለል ሲሰራ መቆየቱን የአዲስ አበባ ከተማ አስተዳደር አስታወቀ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነቻዌ ለምክር ቤቱ አባላት ባቀረቡት ሪፖርት የምርት አቅርቦትን በማሳደግ የዋጋ ግሽበትና የኑሮ ውድነትን ለማረጋጋት በተሰራው ስራ 17ሺ128 የሰብል ምርት በገበያ ማዕከላት ትስስር መፍጠር ተችሏል ብለዋል የሁድ ገበያ በሁሉም ክፍለ ከተሞዎች 137 የገበያ መዳራሻዎች በማስፋፋት የግብርና ምርቶች አደሩ ወደ ተጠቃሚው በቀጥታ እንዲደርሱ በማድረግ ሸማቹ በተመጣጣኝ ዋጋ ምርቶቹን እንዲያገኝ እየተደረገ እንደሚገኝም አንስተዋል የመሠረታዊ ፍጆታ ሸቀጦች አቅርቦት ለህብረተሰቡ በፍትሐዊነት ተደራሽ ለማድረግ መሰራቱንም ከንቲባ አዳነች አበቤ አክለዋል የከተማ አስተዳደሩ በመደበው 14 ቢሊዮን የተዘዋዋሪ ብድር በመጠቀም በድምሩ 356761 ኩንታል ጤፍ በሸማቾች ህብረት ስራ ማህበራት በኩል በማቅረብ ገበያ የማረጋጋት ስራ መሰራቱም ተገልጿል በዘላቂነት የኑሮ ውድነት ጫናን ለመቀነስ ና ገበያን ለማረጋጋት በአዲስ አበባ የመግቢያ በሮች ማለትም በኮልፌ በንፋስ ስልክ ላፍቶ በለሚ ኩራና በአቃቂ ክፍለ ከተሞች አራት ትላልቅ ሁለገብ የግብርና ምርቶች ማከፋፈያ ማዕከላት ግንባታ በዚህ በጀት አመት ለማጠናቀቅ 24 ሰዓታት እየተሰራ እንደሚገኝም ሪፖርቱ አመላክቷል በከተማችን በቀን አንድ ጊዜ መመገብ ለማይችሉ በዝቅተኛ የኑሮ ደረጃ ላይ ላሉ ኗሪዎችም በ15 የምገባ ማዕከላት 30 ሺህ ለሚሆኑ ኗሪዎች የምገባ ፕሮግራም ተጠቃሚ ማድረግ እንደተቻለም ከንቲባ አዳነች አቤቤ ለአዲስ አበባ ምክር ቤት ጉባኤ ያቀረቡት ሪፖርት ያሳያል ይህ በእንዲህ እንዳለ ከጊዜ ወደ ጊዜ እየተባባሰ በመጣው የኑሮ ውድነት ምክንያት በልቶ ማደር እየከበደ ነው ሲሉ የአዲስ አበባ ነዋሪዎች ተናገሩ ከቅርብ ጊዜ ወዲህ የሚታየው ከፍተኛ የምርት ዋጋ ጭማሪ መንግስት በደላሎች ና በነጋዴዎች ላይ የሚያደርገውን ክትትል በማላላቱ የመጣ ነው ሲሉ ነዋሪዎቹ ለይሳ ተገልጿዋል ምስሊ ሀሺም ዝርዝሩን ታቀርበዋለች በኢትዮጵያ ባለፉት አመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይ ቆይቷል በተለይም ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በግንባታ እቃዎች ና በሌሎች ላይ እየታየ ያለው የዋጋ ንረት ከቅርብ ጊዜ ወዲህ የዜጋዎችን ህይወት እጅጉን እየተፈታተነ ይገኛል ኢሳት ተዘዋሩ ያነጋገራቸው የከተማው ነዋሪዎች የኑሮ ውድነቱ ከአቅም በላይ በመሆኑ ህዝቡ የዕለት ጉርሱን ማግኘት እያቃተው ነው ብለዋል ጤፍን በብላ ሳይሆን አሁን ምን ማድረግ የሚገባል እንደ ዶሮ መልቀም ነው በጥርስ እንጂ አስፈጨተ ና አይታሰም ከትስ መቶ ነው የሚፈጨ አለ መቋቋ አለ መቋቋ ላይ ነው በተለይ መንግስት ሰራተኛ በጣም ተጎጂ ነው ደሞ አራት ሺህ ብር ነው ቤት ስድስት ሰባት ሺህ ብር ነው እኛ ኢትዮጵያ ደግሞ ትንሽ ልጅ ቢኖረን አምስት ልጅ ነው አምስት ልጅ ትምህርት ቤት ተለብሶ ተበልተ ቤት ክራይ ተቀፍሎ እንዴት እንደምኖር መግለጽ መግለጫ አስቸግረኛ የኑሮ ውድነት እንደዚህ አንድና ሁለት ብለን የምንጨርሰው ነገር አይደለም በአሁን ሰዓት ህብረተሰባችን በጣም እየተሸገረ ነው የኑሮ ውድነትን በተመለከተ ዛሬ በአሁን ሰዓት ቁርስ በልተሽ ወይ ደግሞ ምሳ በልተሽ ራማ ተደግሚበት ቁርስ በልተሽ ምሳ ማደግኝበት ሰአት ላይ ያለ ነው ነዋሪዎቹ በሀገራችን የነበረው የሃይማኖት የብሔር የፖለቲካ አለመግባባቶች የኑሮ ውድነቱ ዋነኛ ምክንያት መሆናቸውን ያነሱ ሲሆን ከነሱ ባሻገር የድላሎችና የነጋዴዎች ቁጥጥር ማነስ ጉዳዩን ይበልጥ አሳሳቢ አድርጎታል ይላሉ እምነቱ ጉዳይ ማለፈና የጦርነቱ ጉዳይም ታለፈና ስስገላ ነው የተፈለገ ያለው ገላ ምንድነው የሀገሪቷን የልብ ትረታ በፖለቲካው ተባለ መሰራት ያለበት አዲስ አበባ ላይ አይደለም ገጠር ነው መሰራት ያለበት ገጠር ነው እየታነቀ ያለው ሁሉም ነገር ደላላ ነው አገርን እያስተዳደረ ያለው እና በደላላ ሊሰራ ይገባል በጣም ሊሰራ ይገባል አገርን እየመራ ያዝ ልቀቅ ጨብጥ ያዘው ክፈለው አትክፈለው እያለ ደላላ ነው አገሪቷን እየመራ ያለ ብዬ ገምታለሁ እኔ በጣም ልትገልጭው በተለያዩ በቁሳቁሶች እነዚህ በ ከሳሙና ጀምሪ ከሚበሉ ከጠቃቅን ዋጋ አንስተሽ በጣም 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 ዋጋው ንሮል የትና የት ትላንትና የት ነበረ ዛሬ የት ነው ያለው ነገ የት ሊሆን ይችላል ነው አሁን ህዝቡ ስጋቱ ህዝቡ በቀን አንድ ጊዜ በልቶ ማደር የማይችልበት ሁኔታ ላይ ደርሷል የሚሉት ነዋሪዎቹ መንግስት የህዝቡን ችግር መፍትሄ ለማበጀት አምራቾችን ሸማቾችና የሚመለከታቸው አካላት ላይ ቁጥጥር እንዲያደርግ ጠይቀዋል እንዲሁም ምርቶችን ለገበያ የሚያቀርቡ የፋብሪካ ባለቤቶች የህዝቡን ችግር ለማቅለል ቢሰሩ ነገሮችን ማስተካከል እንደሚቻልም አክለዋል መንግስት በላላላ መስራት መቻል አለበት አዲስ አበባ በሸማቾች ላይ መስራት አለበት በንግድ ቢሮ ላይ መስራት አለበት ማንኛውም ዜጋ ማንኛውም ያገሪሳል ነዋሪ ነው ዜጋ ነኝ ያለ ሁሉ ሊሰራበት ይገባል ብዬ ገምታለሁ እንግዲህ መንግስት ይሄንን በሰፊው ጠለቅ ብሎ ሊያዩ ይገባል ጤፍ በአሁኑ ሰዓት ኪሎ ኦልሞስት ወደ 80 85 ብር አካባቢ ይመስለኛል እና በጣም ንሯል እሱን መንግስት ሰፋ አርጎ በጥልቀት ሊያዩ የሚገባና መፍትሄ ሊያደርግለት የሚገባው ነው ህብረተሰቡ በጣም እየተጎዳ ነው መንግስት ያደራጃቸው አካሎች አሉና እነሱም ጭምር ከነጋዴው ጋር ብዙም የተለያየ እንትን የላቸውም ዋጋቸው እኩል ነው መንግስት የሚያደራጃዎቸውም ትን የትንሽ ልዩነት ነው የአምስት ልዩነት ነው እና ይህን አይነት መንገድ እየሄዱ ያው ሰውን እንትን ከሚሉ መንግስት እነዛ ላይም ከሚረከባቸው አካሎች በትክክል ተረክቦ እነዛ ላይ በትክክል እንዲሸጡ እና ዋጋም እንዳይጨምሩ በዚህም ላይ ደግሞ የነሱም ዋጋ ፌር አይደለም አሁንም ያሉት መንግስት የሚያደራጃቸው አካሎች ፌር አይደለም የነሱም ዋጋ ራሱ ስለዚህ ይሄ ነገር ተስተካክሎ መንግስት ይሄን ነገር መፍታት ይችላል ብዬ አስባለሁ ከሽብርተኝነት መዝገብ ስሙ ያልተፋቀው ህውሀት ህጋዊ እውቅና ሳያገኝ ጊዜያዊ አስተዳደር ለመመስረት እያደረገ ያለው እንቅስቃሴ ተቀባይነት የሌለው ነው ሲል የተጋሩ ኢትዮጵያ ፎረም ለዘላቂ ሰላም ገለጸ ህወሀት አሁንም ሁሉንም እኔ ልጠቅልለው እያለ በመሆኑ መንግስት ጣልቃ ገብቶ ሁሉም ኃይሎችን ያማከለ ጊዜያዊ አስተዳደር እንዲመሰረት እንዲደረግ የድርጅቱ ስራ አስኪያጅ አቶ ከበደ አሰፋ ጠይቀዋል በትግራይ ክልል ህወሀት በተቆጣጠራቸው ቦታዎች ዜጎች እርዳታ እየደረሳቸው እንደማይገኝ ያነሱት ዋና ስራ አስኪያጁ መንግስት መፍትሄ ሊያስቀምጥ ይገባል ሲሉም አሳስበዋል ሃይማኖት ደስታ ተጨማሪ አለው በትግራይ ክልል ጊዜያዊ አስተዳድር ለማቋቋም ለሁለት ቀናት በተካሄደ ህዝባዊ ኮንፈረንስ ከተለያዩ የፖለቲካ ፓርቲዎችና ህዝቡን ከሚወክሉ ተቋማት ተውጣጠው 28 አባላትን የሚይዝ ካቢኔ እንዲመሰረት እንደተወሰነ እንዲሁም የጊዜያዊ አስተዳድሩ ፕሬዝዳንት ከህዋት እንደሚሰየም መዘገቡ ይታወሳል የዜና ከተሰማ በኋላ በህዋትና በፌዴራል መንግስት መካከል በተደረሰው ስምምነት መሠረት ይቋቋም ማል የተባለው የትግራይ ክልል ጊዜያዊ አስተዳደር አለመመስረቱን ህዋት አስተባብሏል ታዲያ ከዚህ ጉዳይ ጋር በተያያዘ የተገቢነት ጥያቄን ያነሳንላቸው የተጋሩ ኢትዮጵያ ፎረም ለዘላቂ ሰላም ስራ አስኪያጅ አቶ ከበድ አሰፋ ከሽብርተኝነት መዝገብ ያልተፋቀው ህዋት ህጋዊ እውቅና ሳያገኝ እያደረገ ያለው እንቅስቃሴ ተቀባይነት የሌለው ነው ሲሉ ለኢሳት ተናግረዋል በኢትዮጵያ ህግ ህወሀት አሸባሪ ነው እንደዚህም በምርጫ ቦርድ የተመዘገበ ፓርቲ ማለት ነው ፓርቲ ህጋዊ እውቅና ሊኖረው ስለማይችል ስለዚህ መንግስት እነዚህ ባላደረገበት አሁን ህወሀት እያደረገ ያለውን ነገር ብዙም ትርጉም ያለው ነገር አድርገን እኛ የመጀመሪያ ስራ ትጥቅ ማስፈታት ነው ቀጥሎ የታጣቂ ወደ ሪሃብሊቴሽን ሴንተር ማስገባት ነው ከዛ በኋላ ፌዴራል መንግስቱ በፓርላማ የህዋትን ከሽብርተኝነት መዝገብ ይፍቃል ቀጥሎ ህወሀት ከምርጫ ቦርድ እውቅና ይወስዳል በመቀጠል የፌዴራል መንግስቱ ያልተመረጠ መንግስት ስለሆነ ትግራይ ውስጥ ያለው ትግራይን የሚያስተዳድርበት ስልጣን ከፌዴሬሽን ምክር ቤት ይወስዳል በዛ መሰረት ፓርላማው በትግራይ ክልል መንግስት የሚመራበት የሽግግር አስተዳድሩን የሚመራበት አዋጅ ይወጣና በዛ መሰረት ወደ ጊዜ አስተዳደር መሰረታዊ ይካሄዳል ከዚህ ውጪ የተደረጉ ያሉ አካሄዶች ህጋዊ ናቸው ብለንም አናምንም ከህግ አንጻርም ህገወጦች ወጦች ናቸው የሰላም ስምምነቱንም የሚጥስ ነው ህወት አሁንም ሁሉንም እኔል ጠቅልለው እያለ በመሆኑ መንግስት ጣልቃ ገብቶ ሁሉንም ኃይሎች ያማከለ ጊዜያዊ አስተዳደር በሰላም ስምምነቱ መሰረት በተቻለ ፍጥነት እንዲመሰረት እንዲያደርግም አቶ ከበድ አሰፋ ጠይቀዋል ሌላኛው የሽግግር መንግስቱ ቶሎ ሁሉን አቀፍ በሆነ መንገድ ለምሳሌ ትግራይ ውስጥ ያሉ የተቃዋሚ ፓርቲዎች ባለፈው ውሀት በጠራ ኮንፈረንስ አልተሳተፉም የዚህ በትግራይ በኩል ለሚቋቋም የሽግግር አስተዳደር ያስተባብራል ተብሎ በህወሀት በኩል የተቋቋመ ኮሚቴ ውስጥም አልተሳተፉም አሁን እኔ ብቻ ጠቅላይ የውሌድ የሚል የህወሀት አስተሳሰብ እስካሁን ድረስ እንዳለ ነው ና ሁልን አቀፍ ነው የሚለው የፕሪቶሪያ ሰላም ስምምነት ሁልን አቀፍ ሂደቱ ልክ ነው አይደለም ትተን ልክ እንኳን ቢሆን ስቲል አሳታፊ አይደለም አሳታፊ ደግሞ ካልሆነ እንደኛ አንድ ፎረም ኮንሰርን አለን ምክንያቱም መልሷ ለመግባባቶች ይቀጥላሉ ማለት ነው ለመግባባት ካለ ጦርነቶች እና ሌሎች ነገሮች ይቀጥላሉ እሱ ደግሞ ያሳስበናል ለህዝባችን ድጋሚ ወደ ጦርነት ወደ እንዳይገባ ችግሮች ከመሰረቱ መፈታት አለባቸው ስለዚህ ሁሉን አቀፍ ሁሉን ያሳተፈ የሽግግር አስተዳደር በትግራይ እንዲቋቋም የፌዴራል መንግስቱ ጣልቃ ገብቶ እንዲፈጠን ማድረግ መቻል አለበት ይህ በእንዲህ እያለ የሰሜኑ ጦርነት ፋት አግኝቶ በትግራይ ክልል የሚገኙ ተቋማቶች ወደ አገልግሎት እንዲገቡ ለማድረግ በመንግስት በኩል ስራዎች መሰራታቸውን አንስተው በትግራይ ክልል ሰብአዊ ድጋፍ እየተደረገ ቢገኝም አሁንም ህዋት በያዛቸው አካባቢዎች ላይ የእርዳታው ስርጭት በህጋዊ መንገድ እየደረሰ የማይገኝ ስለሆነ መንግስት ጣልቃ ገብቶ ዜጎች ፍትሐዊ በሆነ መንገድ ድጋፍ እንዲደርሳቸው እንዲያደርግም አቶ ከበደ አሰፋ አሳስበዋል በትግራይ ውስጥ ያው መንግስት በፌዴራል መንግስት በኩል የእርዳታዎች ወደ ትግራይ እየገቡ ነው ይህንንም ያው ፎረማችን ያደንቃል ኢትዮጵያ አየር መንገድ ስራውን ጀምሯል መሰረተ ልማቶች አገልግሎት ጀምሯል ባንክ ስራው ጀምሯል ይሁንና ግን አሁንም መሰረታዊ ችግሮች አሉ አንደኛው የሰባዊ ድጋፉ ወደ መቀሌ ወደ ህዋት ወደ ያዛቸው አካባቢዎች ቢገባም በተሟላ መንገድ ለህብረተሰቡ እየደረሰ አይደለም ለምሳሌ መቀሌ ውስጥ ያየን እንደሆነ እስከዛሬ ድረስ አንድ ጊዜ አራት ወር ተኩል አካባቢ አንድ ጊዜ ብቻ ነው የተሰጠው ከዚህ ውስጥም ለልዩ ሀይሉ መዋጮ አለ ምን አለ ከእርዳታውም አዋጥ እየተባለ ህብረተሰቡ በተሟላ መንገድ ማልተሰጠም የተሰጠውም በመዋጮ መልሶ የሚወሰድበት ሁኔታ ነው ያለው አሁንም እህሉ እየተከማቸ ነው ያለው ስለዚህ ለብረተሰቡ በቂ መንገድ በተለይ አንድ አብዛኛዎቹ የትግራይ ገጠሮች ዋት ያዛቸው አካባቢዎች ላይ ስቲል እርዳታ ያልደረሰባቸው አካባቢዎች አሉ በተለይ በመቀሌ ተንቤን እና የሙሉን ደርታ ተንቤን እና አጋሜ ስራቃዊ ዞን የምንለው አካባቢ ላይ ስቲል እርዳታው በተሟላ መንገድ በተለይ ዋት በያዘው አካባቢ ላይ ከአንድ ጊዜ የዘለለ እርዳታ ያገኘ አካባቢ የለም ከና አካቱ ያላገኘ ግን አለ እና ፌዴራል መንግስቱም በዚህ ጉዳይ ውስጥ ጣልቃ ገብቶ እርዳታዎችን ለህብረተሰቡ እንዲዳረሱ ማድረግ መቻል አለበት ለምሳሌ የፌዴራል መንግስት በያዘቸው አካባቢዎች እርዳታዎችን በተሟላ መንገድ እየተዳረሱ ህዋት በያዛቸው አካባቢዎች ላይ ግን ህብረተሰቡ አሁንም እርዳታ ገብቶ እያለ የሚራብበት ምክንያት የለም ሊኖርም አይገባም እና ከበባው ስቲል አሁንም ከውስጥ ቀጥለዋል ማለት ነው ጎጎት ለጉራጌ አንድነትና ፍትህ ፓርቲ የምርጫ አስፈጻሚዎችና አስተባባሪዎች በፖሊስ ተይዘው እንደታሰሩበት አስታወቀ ፓርቲው የብሔራዊ ምርጫ ቦርድ ታዛቢ በሆነበት የፓርቲውን የምስረታ ጉባኤ ባለፈው እሁድ ሲያካሄድም ነጻነት እንዳልነበረው የአደራጅ ኮሚቴው የህዝብ ግንኙነት ኃላፊ አቶ ጀሚል ሳኒ ለኢሳት ገልጸዋል ጉባኤው ከተካሄደ በኋላ የፓርቲው የምስረታ ጉባኤ አስፈፃሚዎች ለብሔራዊ ምርጫ ቦርድ ሰነዱን ለማድረስ ሲሄዱ ሰነዱና አባላቱ በፖሊስ መታፈናቸውን አቶ ጀማል አስታውቋል አጎና ፍርገዛኝ ዝርዝር አለው የጉራጌ አንድነት ፍትህ ፓርቲ ጎጎት ከብሔራዊ ምርጫ ቦርድ ፍቃድ ወስዶ አገር አቀፍ ፓርቲ ምስረታ ለማካሄድ ሲንቀሳቀስ በመንግስት ወከባ ጫና በአባላቱ ላይ ስር እንደደረሰበት አስታወቀ የፓርቲው የጊዜ አደራጅ ኮሚቴ የህዝብ ግንነት ኃላፊ አቶ ጀሚል ሳኒ የብሔራዊ ምርጫ ቦርድ በታዛቢነት ሲሳተፍበት የነበረውን የፓርቲውን ምስረታ ጉባኤ እንዳይካሄድ አፈና ለማድረግ የደህንነት አካላት ሲያንዣብቡ እንደነበረም ያነሳሉ ከዛ በፊት የታሰሩ አባላቶቻችን አሉ ከአባላትን በተጨማሪ በጊዜያዊ አደራሽ ኮሚቴ ላይ በሀላፊነት ተመርጠው ሲንቀሳቀሱ የነበሩ የታሰሩ አሉ የዕለቱም ለት መጋቢት ሶስትም ቀኑም ጀምሮ ለሊቱም ሙሉ ፓትሮል እያደረጉ ነበር ደህንነቶች እዛ አካባቢ ይሄ ቀድሞ መረጃው ነበረ። አንዳንድ አባላት በተለያዩ መንገዶች ወጥተው ሄደዋል እዛ ለመታፈን ታስቦ ነበረ የፓርቲው ምስረታ ተጠናቆ የጉባኤው አስፈጻሚዎች ለብሔራዊ ምርጫ ቦርድ ሰነዱን ለማድረስ ሲሄዱ በፖሊስ ሰነዱና አባላቱ ታፍነዋል ይላሉ ስለዚህ ቴድሮስ አደባባይ ቸርችል ቴድሮስ አደባባይ ላይ ሲደርሱ ሲቪል የለበሱና የፖሊስ ዩኒፎርም የለበሱ ሰዎች በመምጣት እነዚህ ሰዎች ይዘው ሜክሲኮ ወደሚገኘው ፖሊስ ኮሚሽን ይዘዋቸው ሄደዋል ከዛ ውስጥ ፎቶና ፎቶ አንስተው ስም ከወሰዱ በኋላ ወደሚፈልጉት አካል ከላኩ በኋላ ሁለቱን ልጆች አስቀርተው ከነ ሰነዶቹ ሌሎቹን ለቀዋቸዋል ማለት ነው የህዝብ ግንነት ኃላፊውም የምስረታ ጉባኤው አስፈጻሚዎች የተያዙት ደስ ሲላችሁ ፓርቲ ደስ ሲላችሁ ክልል እያላችሁ መንግስት እንዳይረጋ ታደርጋላችሁ በሚል መሆኑንም ታፍነው የተለቀቁ አባሎቻቸው እንደነገሯቸውም አንስተዋል አንዴ ደስ ሲላችሁ ክልል ትላላችሁ ደስ ሲላችሁ ደግሞ ፓርቲ እያላችሁ መንግስት እንዳይረጋ እያደረጋችሁ ነው እየበጠበጣችሁ ነው እና ለምን አርፋችሁ አትቀመጡም የሚል ነገር ነበር ውስጥ ካስገቧቸው በኋላ ታስረው የተለቀቁ ልጆች የነገሩን ስለዚህ ቀጣይ ይሄ ፓርቲ የአካባቢያዊ ምርጫ አለ ከፊታችን ያ ምርጫ ላይ እንዳይደርስ እክሎችን መፍጠር ነው አንዱ በተጨማሪ ደግሞ መብት እየጠየቁ ያሉት ህገ መንግስታዊ መብት ዞሮ ዞሮ እንግዲህ ምርጫ ቦርድ ዛሬ ደብዳቤ አስገብተዋል እስከ መጋቢት ስድስት ለምን እንደታሰሩ ለፖሊስ እንድታሳውቅ የሚል ደብዳቤ አቅርበዋል ስለዚህ ለምን እንዳሰሯቸው ለምርጫ ቦርድ በሚሰጡት ምላሽ የምንረዳ ይሆናል የፓርቲው የምስረታ ጉባኤ የብሔራዊ ምርጫ ቦርድ ታዛቢዎች ባሉበት ህጋዊነቱን በጠበቀ መልኩ የተጠናቀቀ በመሆኑ በፓርቲው ምስረታ ላይ የሚያመጣው አሉታዊ ተጽዕኖ እንደሌለም አቶ ጀሚል አንስተዋል አሁንም ለአባሎቻችንና አጠቃላይ ለደጋፊዎቻችን የምናስተላልፈው መልእክት ይህን ነገር አውቀን ፈቅደን የገባንበት ነው እስካሁንም የፓርቲው መስረታ ድረስ የመጣ ነው በጣም ጥበብ በተሞላበት መልኩ ነገሮችን ማስኬድ ባለብን ልክ እያስኬድን የራሳችንን ጥንቃቄ እያደረግን ጉዳዮቻችን ዋናው አላማችን ላይ ትኩረት በማድረግ የመጣንበት ሂደት ነው አሁንም አንዳንድ ደጋፊዎቻችን ሰነዶቹ በፖሊስ ተይዘዋል ሲባል ድንጋጤዎች የተፈጠሩበት አጋጣሚ ያለ ይሄ በፍጹም ደጋፊዎቻችንም አጠቃላይ ለፍትህእና እና ለርትእ የሚቆረቆሩ ኢትዮጵያን ሊያስጨንቅ የሚገባ ጉዳይ አይደለም ከቦሌ ኤርፖርት ወደ ጎሮ በሚወስደው መንገድ ምክንያት ቤታቸው የፈረሰባቸው ዜጎች ይሰጣችኋል የተባልነውን ምትክ ቦታ ተከለከልን ሲሉ ቅሬታ አቀረቡ ቤታችን ከመፍረሱ በፊት ምትክ ቦታ እንደሚሰጠን ከመንግስት አካላት ተነግሮን ነበር የሚሉት የልማት ተነሾዎቹ ይሁንና ከተማ አስተዳደሩ ቤታቸው ከፈረሰ በኋላ መመሪያው አይፈቅድም በሚል ለጎዳና ህይወት እንደዳረጋቸው ተናግረዋል አንዱ ዓለም ተስፋዬ ተጨማሪ አለው በቦሌ ክፍለ ከተማ ወረዳ 13 ልዩ ስሙ ለምለም አምባ እና ሰላም አምባ የሚባለው አካባቢ ይኖሩ የነበሩ ዜጎች ከቦሌ ዓለም አቀፍ ኤርፖርት ወደ ጎሮ በሚወስደው የመንገድ ፕሮጀክት ምክንያት ቤታቸው የፈረሰው በህዳር 2015 ዓም ነበር 173 የሚሆኑት እነዚህ ዜጎች እንደ ማንኛውም የልማት ተነሺ ቤታቸው ሲፈርስ ሜዳ ላይ አትወድቁም ቤት ምትክ ይሰጣቸዋል ተብሎ እንደተነገራቸውም ይገልጻሉ የልማት ከመነሳቱ በፊት ምንድነው ከክፍለ ከተማ ባለሙያ ና የወረዳ ባለሙያ እንዲሁም የአዲስ አበባ መንገዶች የአሰር ኮንስትራክሽን መንገዶች ባለሙያ ሆነው ህብረተሰቡ የልማት ተነሺ በሚል ተሰበሰብን እዛ ወረዳ 13 ወጣት ማዕከል ተሰበሰብንና ስንሰበሰብ የልማት ተነሺ እንደመሆኑ ከተነገረም በኋላ ምንድን ነው በሶስት ነው የከፈሉት እነሱም ባለሙያዎች ካርታ ያለው ምንም ጥያቄ የለውም ትክስ ሰጠዋል ከ2003 የአየር ካርት ከ2003 ወደዚህ ያሉት ደግሞ አሁን እስካለንበት እስካላችሁበት ድረስ ጀምሮ ያለው በመልካም አስተዳደር ይታያል ማንም ሰው ምክንያቱም ማንም ሰው የልማት ተነሽስ እስከሆነ ድረስ ሜዳ ላይ የምንጥለው የለም ይሄ የመንግስት የብልጽግና ራእይም ፖሊሲም አይደለም በአንድ በታቸው ማለት ግን እነሱ የተናገሩትን ነገር ትተው እንደገና ያን ካስነሱ በኋላ ህዳር ሰባት ቤታችን መፍረስ ጀመረ አፈረስን ቆርቆሮ ከሚወሰድብን ለልጆች ዳቦ ይሆናል ብለን ጀመርን ስንጀምር ዶዘር መጣ ዶዘር መጥቶ በዶዘር ማፍረስ ጀመሩ እሱም እንትን እና በዶዘር አፈረሱ ሲያፈርሱ አፍርሰው ደግሞ ከዛ በኋላ ንብረታችን ከነሳን በኋላ ሄደን ስንጠይቃቸው ደብዳቤ ጽፈው ከወረዳ ሰጡን ወረዳ ደግሞ ክፍለ ከተማ ሄድን ክፍለ ከተማ ስንሄድ ምንም ነገር ምላሽ የሚሰጡ ክፍለ ከተማን ደግሞ ለከንቲባ ቢሮ ጻፈልን ከንቲባ ቢሮም ደግሞ የሚሰጥ ምላሽ ምንም የለም ምንድ ነው የሚያንጸባርቁት እዚያ ጋም እናንተ መጤ ናቸው የሚሉም አሉ እኛ መጤ አይደለንም መጤ ከሆነ ክብርት ከንቲባ ራሶ መጤ ነች እዚ አዲስ አበባ አይደለም የተወለደችው ክቡር ተግራይ ሚኒስትር እንደዚህ እኛ ሀገራችን ኢትዮጵያ ነው መጤ ናችሁ እናንተ ለምን ሀገራችሁን አትገቡም ነው የሚሉን የት ምን ሀገር አለን ኛ የት እኒሄድ ይሁንና ቤታቸው ከፈረሰ በኋላ የተገባላቸው ቃል ታጥፎ የተባለው ምትክ ቦታ ሳይሰጣቸው በመቅረቱ ከፍተኛ ችግር ላይ ወድቀናል ይላሉ ለምን እንዲደረጋል ብለን ወደ ከተማ አስተዳደሩ ቢሮ ብናመራም መመሪያው አይፈቅድም የሚል ምላሽ ማግኘታቸውንም ይገልጻሉ ምግብ የለን መውጫ የለን በረሃብ እያለቅ ስራ የለን እኛ የአስም በሽተኛ የችይቪ በሽተኛ ወደ ከዚህ ሁሉ ህዝብ ወደ አስር አለ የችይቪ በሽተኛ አሁን መድኃኒቱን ሁሉም እየጣለ በጣም ነው ሽማግሌ ያለ አሁን ሁሉ ምን ነው የሚሉን ቤት አየር ካርታ ላይ አይታይም ህግ የለም መመሪያ የለም ነው ያለ ነው እኛ መመሪያውን አይደለም መመሪያ ባይኖርም አሁን ያለው መንግስት ቤት ላይ የሌለው ቤት ሰርቶ እየሰጣ በ እና 60 ቀናት ቤት እየሰራ ቤት ላይ ተመሪ በለበት ህብረተሰብ ዳ ህብረተሰብ ላይ ቤት አብርሶ የት ነው ምን ሜዳ ላይ ነው ወይ ምን ከዚህ አካባቢ ደግሞ ከደም ብለው የተነሱ ሰዎች እንደኛ ሰነድ አልባ ቤት ሰዎች አግኝተዋል ቤት ተሰጥቷቸዋል መረጃ አለን መረጃ አለን እኛ በእጃችን ላይ ተሰጥቷል እነዚያም እዚያ ጋር ናቸው የተነሱ ቤት ተሰጥቷቸው ለነሱ እንደነሱ ይሰጠን የክራይ ቤትን ቢሆን ይሰጠን እኛ የት ይህ ነው እያልን ያለ ነው በመሆኑም መንግስት ችግራችንን ተደርቶ መፍትሄ ሊሰጠን ይገባል ሲሉ ቅሬታ አቅራቢዎቹ ጠይቀዋል go to zen አሜሪካ ብሪታንያ ና አውስትራሊያ ቻይናን ለመመከት ያስችለናል ያሉትን የ368 ቢሊዮን ዶላር ወታደራዊ ስምምነት መፈራረማቸውን አስታወቁ በኢንዶ ፓሲፊክ ቀጠና ቻይና ያላትን የበላይነት ለመክታት በማለት አውስትራሊያ ለመጀመሪያ ጊዜ በኒክሌር ሀይል የሚሰሩ የባህር ሰርጓጅ መርከቦችን መታጠቅ እንድትችል የሶስትዮች ስምምነት ላይ መድረሳቸው ተሰምቷል ስምምነቱን ተከትሎ አውስትራሊያ ከቻይና ጋር ጦርነት ውስጥ መግባቱ አይቀርም እየተባለ ይገኛል անից նա չէ մարել այլ አዲፕሎማ ራው ስ ብሮን ውት ር ኒው ደንስ ን ስሪ ፓርትነር በትን ብሪታይን አሜሪካ አንድ አስትራሊ ዩናይትድ ኪንግደም አሜሪካ አውስትራሊያ የቻይናን ተጽዕኖን ለመከላከል በሚደረገው ጥረት የተራቀቁ የመከላከያ ቴክኖሎጂዎችን ለመጋራት ልዩ የደህንነት ስምምነት መፈጸማቸውን ለመጀመሪያ ጊዜ ይፋ ያደረጎት ከ18 ወራት በፊት ነበር የሶስትዮች ስምምነቱ አውስትራሊያ ለመጀመሪያ ጊዜ በኒኩለር ኃይል የሚሰሩ ሰርጓጅ መርከቦችን ለመታጠቅ ያስችላታል አውገስ የተባለው ወታደራዊ ስምምነት ሰው ሰራሽ ለእቀት አርቲፊሻል ኢንቴሊጀንስ የኳንታም ቴክኖሎጂ ና ሳይበርን የሚያካትት ነው ሶስት ሀገራት የህንድ ቅያኖስን ና የፓስፊክ ቅያኖስን በሚያገናኘው ኢንዶ ፓስፊክ አካባቢ የቻይና አቅም ማደግ ና ወታደራዊ ስምሬት መኖሩ እንዳሳሰባቸው ተነግሯል የአሜሪካው ፕሬዚዳንት ጆ ባይደን የዩናይትድ ኪንግ ደግሞ ጠቅላይ ሚኒስትር ሪሺ ሱናክ እንደዚሁም የአውስትራሊያቻቸው አንቶኒ አልቤንዝ አውከስ የሚል ስያሜ የተሰጠውን የደህንነት ስምምነታቸውን በተመለከተ በካሊፎርኒያ ሳንዲያጎ ተገናኝተው በጋራ መግለጫ ሰጥተዋል ሶስቱ መሪዎች በመግለጫቸው ባውከስር እንደ መጀመሪያ ክንውን እኛ ለሮያል አውስትራሊያ የባህር ኃይል የኒኩለር ኃይል ያላቸው ሰርጓጅ መርከቦችን እንድታገኝ አውስትራሊያን ለመደገፍ በጋራ እንሰራለን ብለዋል ይህ አቅም በኢንዶ ፓስፊክ ያለውን መረጋጋት ለማሳደግ እንዲሁም የሚጋሯቸውን እሴቶችና ፍላጎቶች ለመደገፍ እንደሚውልም ሶስቱ መሪዎች ገልጸዋል መሪዎቹ የስምምነቱ ዓላማ የአውስትራሊያን ወታደራዊ አቅም በተቻለ ፍጥነት ወደ ውጤታማነት ማምጣት መሆኑን ጠቅሰው አውስትራሊያ እንደ ኒኩለር አልባ ሀገርነቷ ሁሉንም ግዴታዎች ለመወጣት ቁርጠኛ ናት ብለዋል አክለውም የመከላከያ ስምምነቱ በሳይበር በሰው ሰራሽ ልቀት ና የባህር ውስጥ አቅም ላይ እንደሚያተኩር ገልጸዋል ይሁን እንጂ በአውስትራሊያ ብሪታንያ ና አሜሪካ መካከል የተደረሰው ይህ ግዙፍ የደህንነት ስምምነት አውስትራሊያን ከቻይና ጋር ጦር ማዘዛት ይችላል የሚል ከፍተኛ ስጋት አስከትሏል የዓለማችን የጦር መሳሪያ ክምችት በዩክሬኑ ጦርነት ምክንያት እየተመናመነ መምጣትና የምዕራባውያን ሙሉ ትኩረት ኬቭ ላይ መሆኑም ለአውስትራ ያ አደገኛ ነው ተብሏል የአንቶኒ አልቤንዝ መንግስት ባለፈው አመት የሀገሪቱ መከላከያ ኃይል ዝግጁነት እንዲጠና ሲያዙ የተገኘው ውጤት ሀገሪቱ ለሚቃጣባት ጦርነት ምላሽ ለመስጠት በጥቂቱ አስር አመት የዝግጅት ጊዜ ያስፈልጋታል የሚል ነበር በአንጻሪው የቻይናው ፕሬዚዳንት ዢጂንፒንግ የሀገሪቱን ጦር የሚገነቡበት ፍጥነት ቆም ብሎ ማሰብና በፍጥነት የወታደራዊ ዝግጁነትን ማጠናከር እንደሚገባ የሚያሳስብ ስለመሆኑ ተመላክቷል ቻይና ከዚህ ቀደም በአሜሪካ በእንግሊዝ እና በአውስትራሊያ መካከል የተደረገውን ታሪካዊ የደህንነት ስምምነት እጅግ ኃላፊነት የጎደለውና ጠባብ አስተሳሰብ በማለት ገልጻው እንደነበር የሚዘነጋ አይደለም የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን የሰዓቱ ዜና ይህንን ይመስል ነበር ከዜናው ጋር ባልደረባ የመቤት አክሊሉን የመልክት ዮሐንስና በምልክት ቋንቋው ደግሞ ዳይት ጎሳኤ አብረናችሁ ቆይታ አድርገናል ከሌሎች ቀር የኢሳት መሰናዶች ጋር ጥሩ ጊዜ